እጣ የወጣባቸው የጋራ መኖሪያ ቤቶች በኦሮሚያ የተለያዩ ከተሞች ተቃውሞ እንቀሰቀሱ የ20 በ ና የ40 የጋራ መኖሪያ ቤቶች እጣ ይፋ ከመሆኑ ጋር ተያይዞ ቦታው የኦሮሚያ ነው በሚል በአስር ኦሮሚያ ክልል ከተሞች ተቋሞች ተቀስቅሰዋል የጋራ መኖሪያ ቤቶቹ የተገነቡባቸው አካባቢዎች በኦሮሚያ ክልል ውስጥ ሆነው የአዲስ አበባ መስተዳደር ውሳኔ የሚያሳልፈው እንዴት ነው ለተፈናቃዮች አርሶ አደሮች የተሰጠው ካሳ እዚህ ግባ የማይባል ነው የተቀናጀው ማስተር ፕላን ቅጥያ ነው የሚሉ ሀሳቦች ተቃዋሚዎቹ አንስተዋል በምስራቅ ኦሮሚያ ጪሮ ከተማ ቢቢሲ ያነጋገረው አንድ ሰልፈኛ በዚህ ተቃውሞ ላይ ዋነኛ መልእክታችን በአዲስ አበባ አካባቢ ያሉት መሬቶች ለኦሮሚያ ክልል አስተዳደር ሊመለስ ይገባል የሚል ነው ተቃዋሚው ጨምሮም ለብዙዎች ሞት ምክንያት የሆነው አወዛጋቢው የተቀናጀ ማስተር ፕላን ሊመለስ አይገባም ብሏል ተቃውሞቹ በሻሸመኔ ጪሮ ጂማ አሰላ አዳማና ሂርና ጨምሮ በተለያዩ አካባቢዎች የተስፋፋ ሲሆን በሻሸመኔ አካባቢ የሚገኙ ሰልፈኞች ኦዲፒ ያልነውን ረስታቸዋል መሬታችን የደም ስራችን ነው የሚሉ መፈክሮች ይዘው ነበረ በትላንትና ሁለት የጋራ መኖሪያ ቤቶች በኢንተርኮንቲኔንታል ሆቴል የእጣ ማውጫ ስነ ለተጠቃሚዎች የተላለፈ ሲሆን ከአካባቢው ለተነሱ አርሶ አደሮችና ልጆቻቸው ያለ እጣ እንዲሰጣቸው በከተማ አስተዳደር ካቢኔና በቤቶች አስተዳደር ውሳኔ መሰረት ያለጣ እንዲተላለፉ መወሰኑ ምክትል ከንቲባ ታከለ ኡማ በትላንትና ለት ገልጸው ነበር የጋራ መኖሪያ ቤቶቹ ሲገነቡ የተጎዱ ሰዎች እንዳሉ ያልደበቁት ምክትል ከንቲባው በተለይም የእርሻ መሬታቸው ለነዚህ ተግባራት ሲሉ የለቀቁና ለኢኮኖሚና ማህበራዊ ቀውስ የተዳረጉ የአርሶ አደር ቤተሰቦችና ልጆቻቸው ህመማችሁ የእኛ መሆኑን እንድታውቁ የሚል መልእክት አስተላልፈዋል ምክትል ከንቲባው ይህንም ቢሉም ኦሮሚያ ውስጥ ተቀስቅሶ ለረጅም ጊዜ ለዘለቀው ህዝባዊ ተቃውሞ መነሻ ምክንያት እንደሆነ የሚነገርለትና ከ2006 ጀምሮ ተግባራዊ ይደረጋል ተብሎ የነበረው የአዲስ አበባ ና በዙራዋ ያሉ የኦሮሚያ ከተሞች የተቀናጀ ማስተር ፕላን ቅጥያ ነው የሚሉ ትችቶችም እየተሰሙ ነው ምንም እንኳን የተቀናጀው ማስተር ፕላን ከፍተኛ ተቋሞችን ተከትሎ ውድቅ ቢደረግም የቀድሞ የአዲስ አበባ ከንቲባና ኦህዴድ ሊቀመንበር አቶ ኩማ ደመቅሳ ጉዳዩ ከመፈናቀል ጋር አብሮ ስለመጣ እንጂ ተራማጅ አስተሳሰብ ነው ብዬ አስባለው ጊዜ ሊወስድ ይችላል እንጂ ማስተር ፕላኑ አንድ ቀን ተመልሶ ይመጣል ብለው ለቢቢሲ መናገራቸው የሚታወስ ነው ምንም እንኳን ከመንግስት በኩል ምንም አይነት መግለጫ ባይሰጥም በቅርቡ ከውጭ አገር የተመለሰው የተባበሩት ኦነግ በትላንትና ዕለት ባወጣው መግለጫ በአዲስ አበባና በኦሮሚያ ክልል ያለውን ድንበር መወሰን ያለበት የኦሮሚያ ክልል ነው የሚል ነው በ13ኛው ዙር የ2080 ቤቶች 32653 ና በሁለተኛው ዙር የ46 ቤቶች ለተጠቃሚዎች የሚተላለፉ ሲሆኑ ከነዚህ ውስጥም 1248 ስቱዲዮ 18823 ባለ አንድ መኝታ 7127 ባ 2 መኝታእና 5455 ደግሞ ባለ ሶስት መኝታ መሆናቸው ተገልጿል በ2080 የጋራ መኖሪያ ቤቶች ውስጥ የሚካተቱትም በ1997 ተመዝግበው በ205 ዓ ም በነባር መደብ የተመዘገቡ ና በ205 ዓ ም የአዲስ ባለ ሶስት መኝታ ተመዝጋቢ ደንበኞች መሆኑ ተገልጿል ሲል ቢቢሲ አማርኛ ዘግቦታል